ሰላም ውድ ኮንተርስት ተከታታዮች እንደምን ቆያችሁ? በዛሬው ቪዲዮ ደግሞ በቀደሙ የቀጠለውን የአዶቤ ፎቶሾፕ አጠቃቀምን የሚያሳይ ቪዲዮ ይዤላችሁ ቀርቤያለሁ። ቪዲዮውን እንግዲህ እስከመጨረሻው ድረስ ተከታተሉ። ቻናሌን እስካሁን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ እንዲሁም ደግሞ ከቻናሉ ውስጥ ያያችኋቸው የወደዳችኋቸው ቪዲዮዎች ካሉ ላይክ እንዲሁም ሼር በማድረግ ሀሳብ አስተያየቶቻችሁንም ጻፉልኝ። አሁን በቀጥታ ወደ ቪዲዮ እንግባ። ኦሬዲ አንድ ክሬት ያደረኩት ፕሮጀክት አለ። እሱን ፎቶ ተጠቅመን እንቀጥል። እሺ፣ በዛሬ ደግሞ የምናያቸው እዚህኛው ጋር የምናገኛቸውን ቱሎች ነው የምናየው። እነዚህ ቱሎች ለምን ያገለግሉናል፣ እዚህኛው ጋር ያሉት ሌየሮች ምንድነው ስራቸው የሚለውን የሚያሳይ ነው። አብዛኞቹን ቱሎች መጠቀም የምንችለው እየሰራንበት ሲሆን ነው። ማለትም ፎቶ ኤዲት እያደረግን የተለያዩ ኢፌክቶችን እያየንባቸው ስንሄድ ነው። እዚህኛው ጋር ግን መሰረታዊ የምንላቸው ምን ሊሰሩልን እንደሚችሉ እነሱን እያየን እንሄዳለን። ለምሳሌ እዚህኛው ጋር ሙቭ ቱል አለ። ይሄ ሙቭ ቱል የሚያገለግለን እዚህኛው ጋር ያሉት አጠቃላይ እዚህኛው ጋር ያሉት በቀይ መስመር ውስጥ ያሉት አጠቃላይ የሚያገለግሉን ሰሌክት ለማድረግ ነው። የተለያየ ነገር ሰሌክት ለማድረግ እንጠቀምባቸዋለን። ለምሳሌ ከለር ለመምረጥ የምንጠቀምበት አለ እና በተለያዩ አይነት ሳይዞች ሰሌክት ለማድረግ የምንጠቀምበት አለ። ከዛ ውጪ ደግሞ እዚህኛው ጋር ያሉት ደግሞ እዚህኛው ጋር ደግሞ የምናያቸው ቱሎች ደግሞ የሚያገለግሉ ኤዲት ለማድረግ ነው። ለምሳሌ ከፎቶ ላይ ማጥፋት የምንፈልገውን ነገር ለማጥፋት ብሩሾችን ተጠቅሞ ለመሳል የመሳሰሉትን የምንሰራበት ነው እዚህኛው ጋር ያለን። እሺ፣ አሁን ለምሳሌ እዚህኛው ጋር ሙቭ ቱል የሚላለ። ይሄ ሙቭ ቱል የሚያገለግለው ምንድነው? ውስጥ ላይ እየሰራን ያለናቸውን ነገሮች ለማንቀሳቀስ ነው። ለምሳሌ አሁን የምንሰራበት ኤሪያ ይሄኛው የነጩ ክፍል ነው። በነጩ ክፍል ላይ ያለው ነው ይሄኛው። እዚህኛው ጋር ያለው አጠቃላይ ነጩ ኤሪያ የምንሰራበት ቦታ እሱኛው ነው። ይሄኛውን በምንሰራበት ጊዜ የተለያዩ ቱሎችን በመጠቀም እንቀጥላለን ማለት ነው። ከዛ መቀጠል እዚህኛው ጋር ሰሌክት ቱል አለ። ይሄኛው ሰሌክት ቱል በተለያየ አይነት ሼፕ ሰሌክት ለማድረግ ነው የሚያገለግለን። የዚህኛውን ባክግራውንዱን በጥቁር እንቀይረውና እያየን እንሂድ። እዚህኛው ጋር ያለው ሬክታንግል አለ። ሬክታንግል ይሄው እንደምታዩት በአራት ማዕዘን ሳይዝ ነው የሚያደርግልን ሰሌክት ለማድረግ የሚረዳን። ልክ እንደዚህ ሰሌክት ያደረጋችሁትን መልሳችሁ ለማጥፋት ኮንትሮል ዲን ከኪቦርዳችሁ ላይ መጫን ትችላላችሁ። ሰሌክሽኑን ያጠፋላችኋል። ሌሎችም አሉት በውስጡ። ለምሳሌ ሰርክል አለው፣ ኖርማል ሲንግል ላይን ወደ ጎን አንድ መስመር ያሰምርልናል። እዚህኛውም ጋር እንደዚህ ወደ ታች አንድ ቀጥታ መስመር አስምሮ ሰሌክት የሚያደርግልን አለ። እዚህኛው ጋር ያለው ሼፖችን በመጠቀም ሰሌክት የምናደርግበት ነው። ከዛም መቀጠል ደግሞ እዚህኛው ጋር አንድ ነገር ስንመርጥ ላይኖችን ተጠቅመን የምንሰራበት አለ። ይሄኛው እዚህኛውም ሶስት አይነት የሰሌክሽን ቱሎች አሉት የራሱ። ይሄኛው እንትን የሚሰራልን ሰሌክት ስናደርግ ክሊክ እያደረግንበት ነው የምንፈልገውን ኤሪያ ለመምረጥ ስንሞክር በማውዛችን ክሊክ ስናደርግለት ነው ላይን እየሳለልን የሚሄደው። ይሄኛውን ሳይል ልክ እዚህኛው ጋር ያለችው ጠርዟ ላይ ስታመጡ እንደምታዩት ሰርክሉ ለመግጠም ይጠጋልናል። ስለዚህ እሱን ስትጫኑት ሙሉን ሰሌክት ያደርግልናል ማለት ነው። ሌላኛው በውስጡ ያለው ሰሌክሽን ቱል ደግሞ ሌሶ ቱል የሚለው አለ። ይሄኛው ሌሶ ቱል ደግሞ መሳል ነው። ልክ እንደቀድሙ ክሊክ ማድረግ አይጠበቅብንም። የምንፈልገውን አይነት ሼፕ እንስልለታለን። ያኛውን የሳልነው መንገድ ተጠቅሞ ይቀጥልልናል ማለት ነው። ሌላኛው ደግሞ ማግኔቲክ ቱል የምንለው አለ። ይሄኛው ደግሞ ዶቶችን በመተው ነው የሚሰራልን። ያው እንደምታዩት እንግዲህ ማውዙን አንድ ክሊክ ካደረጋችሁ በኋላ ሳትለቁት ስታንቀሳቀሱ ሰሌክት የሚያደርግበትን መንገድ ያመጣላችኋል ማለት ነው። ከዛ መቀጠል ልክ ስትለቁት በሬንጁ ሰሌክት ያደርግልናል። ከዛ መቀጠል እዚህኛው ጋር ደግሞ ማጂክ ዋንድ ቱል የሚባል ወይም ደግሞ ኩዊክ ሰሌክሽን ቱል የሚል ያለው አለ። ይሄኛው ኩዊክ ሰሌክሽን ቱል ለመምረጥ ነው የሚያገለግለን። ልክ እንደሌሎቹ ስንመርጥ ግን በብሩሽ አማካኝነት ወይም በሰርክል አለች ክሊክ ስናደርግበት እንደምታዩት እንግዲህ ሬንጅ አለው። እናንተ ትስሉለታላችሁ። የተለያየ አይነት ከለር ካልሆነ በስተቀር አንድ ጊዜ ልክ እንዲህ ክሊክ ስታደርጉለት ሙሉን ነው የሚመርጠው። ተመሳሳይ ከለሮችን በአንዴ ለመምረጥ ነው ይሄኛው የሚያገለግለን።
ማጂክ ዋንድ ደግሞ የሚለው ይሄኛውም ልክ እንደዛ ነው። ክሊክ ስታደርጉበት ለምሳሌ አሁን እዚህኛው ጋር ጥቁር ከለር ስላለ ጥቁር ከለር የሆኑትን ብቻ መርጦ ሰሌክት ያደርግልናል ማለት ነው። ብዙ አይነት የከለር ኮምቢኔሽን እዚህ ጋር ቢኖረው ልክ እንደዛ ክሊክ ያደረግንበትን ብቻ መርጦ ያስገባልናል ማለት ነው። ከዛም መቀጠል እዚችኛው ጋር ክሮፕ ቱል አለ። ይሄ ክሮፕ ቱል ሁላችንም በስልካችን ላይ እንደምንጠቀመው ክሮፕ ለማድረግ ነው የምንጠቀምበት። ከስልካችን የተለየ ያን ያህል ውጤት የለውም። ክሮፕ ካረጋችሁ በኋላ ለምሳሌ ይሄኛውን ኤሪያ ነው መፈልገው የሚለውን ከመረጣችሁ በኋላ ራይት የሚለውን ስትጫኑ ክሮፕ ያደርግላችኋል ማለት ነው። ከዛም መቀጠል ደግሞ እዚችኛው ጋር ከለር መምረጫ አለ። ይሄ ከለር መምረጫ የሚያገለግለን ለምንድን ነው? የምንፈልገውን ከለር ለማመሳሰል ስንሰራ ከለሮችን ለምሳሌ አንድ ነገር ኮፒ አድርገን ከሆነ መስራት የምንፈልገው አንድ ቢዝነስ ካርድን ደግመን መስራት የምንፈልግ ከሆነ ከለሩን በዚህኛው ሰሌክት እያደረግን መሄድ እንችላለን ማለት ነው። የምትሰሩበትን ከለር በዚህኛው ሰሌክት ለማድረግ ይረዳችኋል። ከዛም መቀጠል ደግሞ እዚችኛው ጋር የምናገኛቸው ይሄኛው ኤሪያ ደግሞ ይሄኛው አሁን ላይ በቀይ የተሰመረበት ደግሞ እነዚህኞቹ ኤዲት ለማድረግ ነው የሚያገለግሉን። ለምሳሌ ፊታችን ላይ ነጠብጣብ ካለ ብጉር ካለ ፎቶን ኤዲት ስናደርግ ያኛውን ማጥፋት እንችላለን። አላስፈላጊ ጠባሳዎች፣ የተለያዩ ነገሮችን ብቻ ከፎቶ ላይ ለማጥፋት ነው የምንጠቀምባቸው። ኢሬዝ ለማድረግ የመሳሰሉትን የምንሰራባቸው ናቸው። በዋናነት እነዚህኞቹን ፎቶ ኤዲት እያደረኩ ነው ለማሳየት የሚቀለው። ስለዚህ ለዛሬ ኢንትሮዳክሽን ስለሆነ ዋና ዋና ነገሮችን እንድታያቸው ነው። ከዛ መቀጠል ደግሞ እዚችኛዋ ጋር የምታዩቸው እዚችኛዋ ድረስ ደግሞ የምታገኛቸው ሼፖችን ክሬት ለማድረግ ነው። የተለያዩ አይነት ቅርጾችን ለመስራት ያገለግሉናል እዚህኛው ጋር ያሉት። ከዛ መቀጠል ደግሞ እዚህኛው ላይ እዚህ ጋር የምናገኛቸው አራቱ ደግሞ ሁለቱ ደግሞ አንድ የእጅ ምልክትና የማጉያ አንድን ፎቶ ዙም ኢን እና ዙም አውት ለማድረግ የምንጠቀምበት አለ። ይሄኛው ፎቶአችንን ስንሰራ ዙም ለማድረግ ወይንም ደግሞ ወደ ኋላ ለመመለስ ደግሞ ከኪቦርዳችሁ ላይ አልትን ተጭናችሁ ወደ ኋላ ለመመለስ ትጠቀሙበታላችሁ። ሌላኛው ደግሞ እዚህ ጋር ያለው ሃንድ ቱል የሚያገለግለን ፎቶውን ለማንቀሳቀስ ለምሳሌ እንደምታዩት ወደ ታችና ወደ ላይ ያደረጋችሁ ለመስራት ያገለግላችኋል ማለት ነው። እዚህኛው ጋር የተለያዩ ሼፖችን ክሬት ማድረግ ያለልን ሬክታንግል፣ ሰርክል፣ ፖሊጎናል የመሳሰሉትን ብዙ አይነት ሼፖች ክሬት ለማድረግ እንችላለን። ሌላኛው እዚህ ጋር ከስተም ሼፕ ቱል አለ። እዚህኛው ላይ ደግሞ የተለያዩ አይነት ሼፖች አሉት። እነሱን ሼፖች እየተጠቀማችሁ መስራት ትችላላችሁ። ለምሳሌ ልብ ቅርጽ፣ የመኪና፣ የሳይክል የመሳሰሉ ሼፖች አሉት የፎቶሾፑ የራሱ። እነሱን ተጠቅማችሁ መስራት ትችላላችሁ። ምናልባት አንዳንዶቻችሁ ጋር አዲስ ፎቶሾፕ ከሆነና እነዚህ ካልመጡላችሁ እዚች የምታዩት የሴቲንግ ምልክቷ ላይ በመግባት እዚች ጋር ኦል የምትል ምርጫ አለችላችሁ። ኦል የሚለውን መርጣችሁ ኦኬ ስትሉት የቀሩትን የእናንተ ጋር ያልመጡላችሁን ያመጡላችኋል ማለት ነው። ከዛ መቀጠል አንድ የምትፈልጉትን ሼፕ ከመረጣችሁ በኋላ ከእናንተ የሚጠበቀው መሳል ነው ማለት ነው። ድራግ አድርጋችሁ ስትለቁት ኢፌክቱን ይወስድላችኋል። ሌሎቹን እንዴት ከለሮችን አመጣጥረን መስራት እንችላለን ምናምን የሚለውን ወደፊት ከፎቶ ጋር እያየነው እንሄዳለን። ከዛ መቀጠል እዚችኛዋ ጋር ደግሞ የምናገኛቸው ቱሎች አሉ። ሌየር ላይ የምናገኛቸው እዚች ጋር ያሉት ቱሎች አሉ። እነዚህ ቱሎች የሚያገለግሉን ደግሞ ፎቶ ኤዲት ስናደርግ ለምሳሌ ብራይትነስ ባላንስ ለማድረግ፣ ከለሮችን ባላንስ ለማድረግ ያገለግሉናል። እነሱን የያዙ እንትኖች አሉ። ከዛ መቀጠል ደግሞ ይሄኛው እዚህ ጋር የምታገኙት ኤሪያ ደግሞ ሌየር ኤሪያ ይባላል። ይሄ ሌየር ኤሪያ የሚያገለግለን ለምንድን ነው? የምትሰሯቸውን አዳዲስ ኢፌክቶች እንዳለ እየመዘገበ የሚያስቀምጥላችሁ እዚህ ጋር ነው ማለት ነው። ለምሳሌ አሁን እዚችኛው ጋር ይሄኛው ሼፕ አለ፣ ባክግራውንዱ አለ። እዚህ ጋር እንደምታዩት ይሄኛው የባክግራውንዱ ነው። ከዛ መቀጠል ይሄኛውም እዚህ ጋር አለ። ስለዚህ ባክግራውንዱ ለብቻው ያደርግላችኋል ይሄኛውን ሼፕ። አሁን እዚችኛውም ጋር ሌላ ሼፕ ብንጨምር ብንል እሱን ደግሞ ለብቻው ያስቀምጥልናል ማለት ነው። የምትሰሩትን ስራ በሙሉ ትራክ እያደረገ ያስቀምጥላችኋል። ለምሳሌ አሁን ሶስተኛ ሼፕ እዚህኛው ጋር ብንጨምር
ያው እንደምታዩት እዚህኛው ጋር ቁጥሩ እየጨመረ ይመጣል ማለት ነው። ሼፕ 1 ሼፕ 2 ሼፕ 3 እያለ እዚህኛው ጋር ቴክስት አለች። እዚህ ጋር ቴክስት ስንጽፍ ደግሞ ሌየር 1 ብሎ ያመጣልናል ማለት ነው በጻፍ ነው ጽሁፍ። ስለዚህ እዚህ ጋር ሌየሮቹ ጥቅማቸው ምንድነው? የምንሰራውን ስራ ትራክ ለማድረግ ምን እየሰራን ነው የሚለውን እያሳየን ይሄዳል ማለት ነው። አዳዲስ ሌየሮችን ስንጨምር ደግሞ እያንዳንዱን ስራችንን ከፋፍለን መስራታችን ጥቅም ይኖረዋል። እነሱንም እንግዲህ ወደፊት በተለያዩ ፎቶዎች ኤዲት እያደረግን ሞር በደንብ ግልጽ እየሆኑላችሁ ይመጣሉ ማለት ነው። እንግዲህ ዛሬ መሰረታዊ እነዚህን ነገሮች በዋናነት ቱሎችን ማወቅ፣ ለምሳሌ እዚህኛው ጋር እዚህ ጋር የምታገኟቸው እንዳለ ሰሌክሽን ቱል የሚባሉት ናቸው። ከዛ መቀጠል እዚህኛው ጋር ደግሞ ለፎቶ ኤዲቲንግ የምንጠቀማቸው ከለር ለማሳመር፣ ፊታችን ላይ ያሉ ነጠብጣቦችን ለማጥፋት፣ የተለያዩ ነገሮችን ለመስራት እንጠቀማለን። እዚህ ጋር ሼፖችን፣ ቴክስት የመሳሰሉትን ለመስራት፣ እዚህኛው ጋር ደግሞ ፎቶውን ዙም ኢን ዙም አውት እያደረግን ለመስራት የሚያገለግሉ ናቸው። እነሱን በዋናነት እንድታውቁ ነው። እንግዲህ በቀጣይ ቪዲዮዎች ደግሞ ይሄኛውን ብታውቁ የተሻለ ይሆናል የሚለውን የሚያሳያችሁን ቪዲዮ አዘጋጅቼ ይዤላችሁ ቀርባለሁ። እንግዲህ ቪዲዮን ከወደዳችሁት ላይክ እንዲሁም ሼር በማድረግ ሀሳብ አስተያየታችሁንም ይሄ ቢስተካከል ይሄ ቢጨመር የምትሉትንም በኮሜንት ሴክሽን ላይ ጻፉልኝ።